የሆነይ ትንሽዬ ልጅ ነበረች እና እስኪ ዛሬ ጫካ ሂጂ ልዝናና ብላ ጫካ ሄዳ ስትዝናና ብቻዋን በጫካ ውስጥ ደስ ብሏት እየተዝናናች እያለ ከዛ በጣም ብቻዋን ነበር ነው ያወጣችው። ድንገት አይጢቱ ከኋላዋ ብቅ ብላ ከጫካው ምጥጥ ስትል ድንግጥ ብላ እጇን ወደ ላይ አንጨፈረረች እና ልጅቱ ይገርማቸዋል፣ ኑኑሽን ነው የምመስለው። ከዛ ሌላ ትልቅ እያውሬ አይመጣም መሰላችሁ? ትልቅ እያውሬ ሲመጣ ሊበላት ሲል ድንግጥ ብላ አይጧም ሸሽታ ሄደች። ልጅቱም ደነገጠ ነው ወደ ላይ ስትዘል ሌላ ትልቅ እህቷ እየሮጠች መጣችና አውሬውን አንተ እህቴ ልበላት ነው እንዴ? ቆይ አባህ ብላ ልገጥሞ ስትል ሊበላት ሲል ከዛ ገጀራ አነሳይና በገጀራ ቅንጡን ስትለው ውድቅ አለ። ከዛ አሁንም ተንጠድራ ሄዳ ስመታው ውድቅ